Yo, yo, I'm like an addict, do I gotta have it? I ain't even playing, got a really bad habit. If it moves, gotta grab it, fuse like a magnet. Lose, won't have it till I'm doomed in a casket. I ain't playing, got a weird mind. If you work 8 hours, I'ma work 9. If the shit tastes sour, you should taste mine. I'ma stay in power for a long time. Get up, nah, I ain't a quitter. Toss me the ball, I'm a really big hitter. Big picture, I'm a straight killer. Rising the song to the highest bidder. Got juice, got gas, I'ma move fast. New shoes, new tracks, like who's that? I'm new, come back, better than last. Yeah, it's a new me, never gonna look back. You're never gonna look back. Cause damn, I was built to last. You move slow and I move fast. And that's facts. Only I can make a change. Slowly take a step today. I will never be the same. Cause that's what it takes. በቃ አልፈለገችም የሚል ሰው ሊሆን ይችላል። ነገር ግን የቃላቶች ተቃራኒነት በፍቅር ግንኙነት መጀመሪያ አካባቢ የሚታዩ ወይም ደግሞ ለብዙዎቻችን የሚታዩ ነገሮች ናቸው። በጣም ቆንጆ ይሆንሻል ካልጋት እውነት አምሮብኛል ምናምን አይነት ጥያቄዎች ተጠይቀህና ተጋግሞ ሁለት ሶስት ከነገርካት በኋላ ኦኬ አምሮብኛል ማለት ነው ወደሚል ድምዳሜ ይከዳል። እንግዲህ ይሄ የመጀመሪያው የቃላት ተቃራኒ ትርጉም መስጠት ወይም ደግሞ የቃላትን ተቃራኒ ፍች መውሰድና ፍቹን በተቃራኒ መንገድ መረዳት አዲሱ ፍቅረኛ መጀመሪያ አካባቢ ሊኖርባት የሚችለው ባህሪ ሊሆን ይችላል። ሁለተኛው ባህሪ ደግሞ አዲስ የተጠበስካት ፍቅረኛ ወይም ደግሞ አዲሱ ፍቅረኛ ያልተረጋጋና አቋም የሌለው ሰው ሊሆን ይችላል። ይሄን እንዴት አስረዳችኋለሁኝ? ቅዳሜ ከሰዓት ቤቴ መሆን ነው የምፈልገው። ያው ቅዳሜ ሃፍ ዴይ ብዙ ቦታ ስራ የተለመደ ነው ወይም ደግሞ እሁድ እኔ የትም መሄድ አልፈልግም ከስራ ወጥቼ ቀጥቤ ወደ ቤቴ ነው መሄድ የምፈልገው ብለህ ከነገርካት ኦኬ እሱ እኮ ቅዳሜ ከሰዓት ቤቱ ነው ትልሃለች። ወይም ደግሞ ከስራ ወጥቶ ወደ ቤቱ መሄድ ነው የሚወደው ምክንያቱም አንዴ ነገርካት እንደምትሰማ ከዛ ምን ይሆናል? ያ ሰው አቋም የሌለው ሰው ይሆናል። እንግዲህ የጠበሽ ፍቅረኛሽ ወይም ደግሞ አዲሱ ፍቅረኛሽ አቋም የሌለው ይሆናል። ቅዳሜ ከሰዓት እንደ ቤቴ መሆን አልወድም ከስራ ወጥቼ ከጓደኞቼ ጋር ነው ያለሽ ቀን ይሄ ሰው አቋም የለውም እንዴ ያልተረጋጋ አይነት ባህሪ አየሁበት ልትይ ትችያለሽ። ነገር ግን ይሄ ፍቅር የተጀመረ የመጀመሪያ ሰሞን የሚያጋጥም ነገር ነው። ብዙዎቻችን ያሉብንን ባህሪዎች በሙሉ ለተቃራኒ ጾታ ወይም ደግሞ ለፍቅረኛችን አሳውቀን ስላልጨረስን አንዱ ወገን አቀዋለሁ ብላ ወይም እሱ አቃታለሁ ብሎ እሁድ እሷ ሁሌም ከሰዓት ፀጉር ቤት ነች ሊል ይችላል። እሁድ ጠዋት ቤተክርስቲያን ነች አይነት ነገር ሊል ይችላል። ከዛ እሷ እሁድ ጠዋት ሌላ ቦታ ትገኝና እንዴ እኔ እሁድ ጠዋት ሁሌ እኮ አይደለም ቤተክርስቲያን የምሄደው ትልሃለች። መጀመሪያ ላይ እሁድ ጠዋት ከቤተክርስቲያን ውጭ የትም መሄድ እንደማትፈልግ አሳውቃ ሌላ ቀን እሁድ ጠዋት ሌላ ቦታ ስታገኛት ወይ ከጓደኞቿ ጋር ወይ ፀጉር ቤት ወይ የሆነ ቦታ ስትገኝ እንዴ እኔ እኮ ሁሌ አይደለም ቤተክርስቲያን የምሄደው ስትልህ ልትደነግጥ አይገባም። ምክንያቱም ፍቅር የተጀመረ የመጀመሪያው ሰሞን ላይ የአቋም አለመጽናትና ያልተረጋጋ አይነት ባህሪ ብዙዎች ላይ የሚታይ ባህሪ ነው።
ሶስተኛውና በጣም የብዙዎች ችግር የሆነው ደግሞ በፍጥነት እንደ ባሏ ታስባለች ወይም ደግሞ በፍጥነት እንደሚስ ሊያስብሽ ይችላል። ይሄ በብዙ አዲስ ፍቅረኛሞች የሚታይ ነገር ነው። አንዳንዶች እንደውም እንዴ ከመጀመሪያው ባል ባልተጫወተ ሲሉን ሰማለን። አንዳንድ ሴቶች ወይም ደግሞ ወንዶች ደግሞ ገና ካሁኑ ሚስት ትዳር ትሆንብኛለች እንዴ አይነት ነገር ሲሉ እንሰማለን። ይህ እንግዲህ የሚያጋጥመው ጥልቅ ከሆነ ፍቅር ሊሆን ይችላል፣ ወይም ደግሞ በግንኙነቱ እርግጠኛ ከመሆን ሊሆን ይችላል። ልክ የፍቅር ግንኙነቱን እንደጀመራችሁ እሷ ባንተ በጣም እርግጠኛ ትሆንና ለምን ስልክ አላነሳህም፣ ለምን የሄድክበትን አላሳወቀኝም፣ ለምን ቤት ስትገባ አልደወልክም፣ ምሳ ለምን አብረን አልበላንም፣ ማታ ለምን አልተገናኘንም፣ ቅዳሜ ለምን ከኔ ጋር አላሳለፈም ልትልህ ትችላለች። ይሄ እንደ ባሏ በጣም ስታስብ ወይም ደግሞ ብዙ አመት አብሮ እንደቆ ባለትዳሮች ወይም እንደ ፍቅረኛሞች ስታስብህ ነው። አንዳንዴ ደግሞ ወንዶች ምን ይሆናል፣ ከስራ ስትወጣ አልደወለችልኝም፣ ለምንድን ያልደወልሽልኝ፣ ስልክ ለምንድን ነው ያላነሳችሁ፣ ይሄን ያክል ሰዓት ከማን ጋር እያወራሽ ነው፣ ይሄን ያክል ጊዜ ዌቲንግ ስገባ ዝም ያልሽኝ፣ ስልክ ያላነሳችሁ ከማን ጋር ሆነች ነው። በጣም የብዙዎቹ ችግር የት ነሽ የሚለውም ጭምር ነው። እንግዲህ ሴቶች በባህሪያቸው የት ነሽ መባል አይወዱም። እኔ በባህሬ የት ነሽ መባል አልወድም። አዳዲስ ፍቅረኛሞች የመጀመሪያ ሰሞን ቀጥታ ቶሎ እንደሚስቱ ያስባታል ወይም ደግሞ በእሷ ላይ በጣም እርግጠኛ የሆነና ለምን ስልክ አላነሳሽልኝም ብሎ ጓ ሊል ይችላል፣ ሊጣላት ይችላል። ለምንድነው ረጅም ስልክ ያወራሽው? ለምንድነው እንደዚህ አይነት አለባበስ የለበስሽው? እና ተመሳሳይ ነገሮችን እያነሳ ሊጨቀጭቅሽ ይችላል። ወይም ደግሞ እሱ ለምን ስልክ አላነሳህልኝም ብለሽ ልጨቀጭቅ ትችያለሽ። ይህ እንግዲህ አዲስ ፍቅረኛሞች ላይ መጀመሪያ አካባቢ የሚታይ ነገር ነው። እንግዲህ ይህ ቶሎ እንደ ባል የማሰብ ወይም ደግሞ ቶሎ እንደ ሚስ የማሰቡ ነገር በብዙ አዳዲስ ፍቅረኛሞች ላይ የሚታይ ባህሪ ነው። ነገር ግን ይህ የክፋት ሀሳብ ወይም ደግሞ ጥሩ ያልሆነ ሀሳብ አይደለም። ይህ ሀሳብ ምንድን ነው? የብዙዎቹን ነው የምላችሁ፣ እንግዲህ ሁላችሁንም ማለት አይደለም። ብዙ ሴቶች ቶሎ እንደ ባሉ አይታህ በአንተ ላይ ትናደድ ከሆነም ለምን ስልክ አላነሳም ብላ የምትጨቀጭቅ አይነት ከሆነ ትዳር ተጫወተች ቢል ትላት አይገባም። ምክንያቱም አፍቅርሃለች ማለት ነው። ወይም ደግሞ ከአንተ ጋር ያላት ግንኙነት ላይ እሷ በግሏ እርግጠኛ ናት። ስለዚህ ከአንተ በኩል ያለውን እርግጠኛ መሆን ስለምትፈልግ ነው እንደዚህ የምትለ። ስለዚህ እንግዲህ በአዲስ የፍቅረኝነት ወቅታችሁ ላይ እንደዚህ አይነት ነገር የሚያጋጥማችሁ ሰዎች ብዙዎቻችሁ ፖዚቲቭሊ ብትወስዱት በጣም ጥሩ ነው። ወንዶችም ሴቶችም ቅድም እንዳልኳችሁ ይህ ስሜት በወንዶችም ላይ በሴቶችም ላይ ያለው ቶሎ እንደ ፍቅረኛ የመቁጠር ወይም ደግሞ በፍቅር ግንኙነታችሁ ላይ እርግጠኛ ከመሆን የሚመጣ ነው እንጂ ነጭናጫ ስለሆነች ወይም እሱ ደግሞ ክፉ ስለሆነ አይደለም። እንግዲህ እንደዚህ አይነት ሀሳቦች ወይም ደግሞ እንደዚህ አይነት ጭቅጭቆች ሲገጥሟችሁ ኦኬ፣ በእኔ ላይ እርግጠኛ ሆኗል ማለት ነው፣ ልታገባኝ ዝግጁ ነች ማለት ነው ወደሚል ሀሳብ ብንሄድ ይበልጥ ጥሩ ነው። አራተኛው በፍቅር ግንኙነታችሁ የመጀመሪያዎቹ ሰሞን ላይ ልታዩት የምትችሉት ባህሪ ጥቅም ፈላጊ መሆን ነው። እንግዲህ ሁሉም ሰው በትክክለኛ ፍቅር ብቻ ነው የሚገናኘው ልላችሁ አልችልም። ምክንያቱም ሁላችንም የሚያጋጥመን ነገር ነው። አንዳንዶቻችን ያንን ሰው ለሆነ ፐርፐዝ ብለን ልንቀርበው እንችላለን፣ ለሆነ ነገር ሊሆን ይችላል። ስለዚህ የጠበሽው ሰው ከአንቺ ጥቅም ፈልጎ ሊሆን ይችላል። አንቺ የተሻለ ከሱ ገንዘብ ካለሽ፣ የተሻለ ስልጣን ካለሽ፣ ወይም ደግሞ ጥሩ የቤተሰብ ስታንዳርድ ካለሽ ያንን ለመጠቀም ብሎ ከአንቺ ጋር ሊሆን ይችላል። ወይም ደግሞ አንተ ጥሩ ድርጅት ካለ፣ ጥሩ ገንዘብ ካለ፣ ጥሩ ስም ካለ ያንን ነገር ሼር ለማድረግ ብላ የሆነ ደህና ቦታ ያስገባኛል፣ ሊያስተምረኝ ይችላል፣ ጥሩ ቃል ሊሰጠኝ ይችላል፣ ገንዘብ ሊሰጠኝ ይችላል። ወይም ደግሞ ወንዱ በተራው የቤተሰቦቿ ድርጅት ውስጥ ልታስቀጥረኝ ትችላለች፣ ከቤተሰቧ ባገኘችው ገንዘብ እኔ ጋር ጥሩ ጊዜ ልታሳልፍ ትችላለች፣ አንድ ወርም ሁለት ወርም ቢሆን ልንዝናና እንችላለን ብላ ልትቀርብህ ወይም ደግሞ ብሎ ሊቀርብሽ ይችላል። ይህ እንግዲህ የፍቅር የመጀመሪያው ሰሞን ላይ የሚያጋጥም ነገር ነው ብዙዎቹ ላይ። ይህ ማለት ግን ፍቅር የለውም ማለት አይደለም። ይሄ ግንኙነት ፍቅር ሊኖረው ይችላል። ነገር ግን ከፍቅሩ ጋር ጎን ለጎንም የጥቅም ፍላጎት ሊኖር ይችላል። ፍቅሩም ሳይኖር የጥቅም ፍላጎት ብቻም ታስቦ እንደዚህ አይነት ግንኙነት ሊፈጠር ይችላል። ስለዚህ ይህ አራተኛው በፍቅር ግንኙነት የመጀመሪያዎቹ ሰሞናቶች ላይ ሊከሰት የሚችል ወይም ደግሞ ሊያጋጥም የሚችል ነገር ነው እና ሴቶችም ወንዶችም ይሄንን ታሳቢ ማድረግ ይኖርባችኋል። የፍቅር የመጀመሪያዎቹ ሰሞን ላይ ሊያጋጥምህ የሚችል ወይም ደግሞ ፍቅረኛ ሊኖርባት የሚችል አንድ ነገር ምንድን ነው? ከአንተ ማረጋገጫ የምትፈልግ ሴት ልትሆን ትችላለች። ምናልባት በፍቅር ግንኙነት ሁለት ወር ሶስት ወር ልትቆዩ ትችላላችሁ። ነገር ግን ከአንተ ማረጋገጫ የምትፈልግ ሴት ልትሆን ትችላለች። ወይም ደግሞ
ካንቺ ማረጋግጥ የሚፈልገው ነገር ሊሆን ይችላል። ለምሳሌ ቀለበት እንድታረግላት ልትፈልግ ትችላለች። ከጓደኞቹ ጋር ከቤተሰቦቹ ጋር እንድታስተዋውቅ ልትፈልግ ትችላለች። ወይም ደግሞ አንቺ በምትሄጂበት ቦታ ሁሉ ስለሱ እንድታወሪ ሊጠብቅ ይችላል። ጓደኞችሽ በሙሉ ስለ ፍቅረኛሽ እንዲያውቁ ወይም ደግሞ እንድታወሪ ሊፈልግ ይችላል። እንደዚህ አይነት ነገሮች እንግዲህ የሚፈጠሩት ማረጋገጫ የሚፈልግ አይነት ሰው ከመሆን ነው። እንግዲህ ያቺ ሴት ለቤተሰቦቿ ከተናገረች፣ ስላንተ ለጓደኞቿ ከተናገረች አረጋግጣልሃለች ወይም ደግሞ ታፈቅርሃለች ወይም ከአንተ ጋር ረጅም ነገር አስባለች ማለት ነው። ወንዱም በጓደኞቹ ፊት ይዞሽ የሚሄድ ከሆነ ለቤተሰቦቹ ስላንቺ የሚያወራ ከሆነ የትም ቦታ ከአንቺ ጋር ለማውራት ፈቃደኛ ከሆነ ለአንቺ ጥሩ ፍቅር አለው ወይም ደግሞ ረጅም ነገር አስቧል ማለት ነው። እንግዲህ ይህ በፍቅር ግንኙነት ላይ የሚያጋጥም ነገር ነው። ብዙዎች ማረጋገጫ ይፈልጋሉ። ስለዚህ ማረጋገጫዎቹ በቤተሰብ ማስተዋወቅ፣ በጓደኛ ማስተዋወቅ፣ የትም ቦታ በምንም ሁኔታ ውስጥ ለማውራት መፈለግ ሊሆን ይችላል፣ ወይ ቀለበት ሊሆን ይችላል፣ ወይም ደግሞ ከዛ አለፍ ያለም ነገር ሊሆን ይችላል። ስለዚህ በፍቅራችሁ የመጀመሪያ ሰሞን ፍቅረኛ ካንተ ማረጋገጫ የምትፈልግ ሴት ልትሆን ትችላለች። ወይም ደግሞ ፍቅራችሁን በጀመራችሁ በጥቂት ወራቶች ውስጥ ካንተ ካንቺ ማረጋገጫ የሚፈልግ ፍቅረኛ ሊኖርሽ ይችላል። ፍቅረኛሽ ማረጋገጫ የሚፈልግ እንድታረጋግጭለት ለቤተሰቦች ሄደሽ ይሄው ፍቅረኛዬ ነው የወደፊት ባሌ ነው እንድትይ ሊፈልግ ይችላል። ወይም ደግሞ እሱ የትም ቦታ ሆነሽ ከእሱ ጋር እንድታወሪ ሊፈልግ ይችላል። እሱን ይዘሽ የትም ቦታ ከጓደኞች ጋር እንድትታይ የሚፈልግ አይነት ፍቅረኛ ሊሆን ይችላል የጠበሽው። ይህ እንግዲህ ተኛው በፍቅር ግንኙነት የመጀመሪያው ሰሞን ላይ የሚያጋጥም ነገር ነው። ወይም ደግሞ ፍቅረኛሽ አዲስ ያፈቀርሽው ሰው ወይም ደግሞ አዲስ ያፈቀርካት ሴት ማረጋገጫ የምትፈልግ ወይም ማረጋገጫ የሚፈልግ ሊሆን ይችላል። ስድስተኛው አዲስ የጠበስካት ፍቅረኛ ወይም አዲስ ያሽው ፍቅረኛ ሊኖርበት የሚችለው ባህሪ ምንድነው? ክብርና ዝናን የመሻማት ባህሪ ነው። እንግዲህ ፐብሊክ ፊገር ሴት ከሆነች ወይም እሱ እንደዚ አይነት ሰው ከሆነ ጥሩ ለሰዎች ዘንድ ጥሩ ተቀባይነት፣ ጥሩ ታዋቂነት ያለው ሰው ከሆነ በሚሰራው ስራ ሊሆን ይችላል፣ ወይም ደግሞ ስራው ከሰው ጋር በጣም ግንኙነት ያለው ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ ባሉት እቃዎች የሚታወቅ ሰው ከሆነ ያንን ዝና ያንን መታወቅ ልትጋራህ ወይም ደግሞ ያንቺን መታወቅ ሊጋራሽ የሚፈልግ ሰው ሊሆን ይችላል። ይህንን እንግዲህ ኔጌቲቭ እንድታየው አልፈልግም ወይም አንተም እንድታየው አልፈልግም። ምክንያቱም አዲስ የጠበስካት ፍቅረኛ ወይም አዲስ የያዝካት ፍቅረኛ ያንተን ዝና ፈልጋ የመጣች ሴት ልትሆን ትችላለች። ግን ዝናውን ሼር ካደረገች በኋላ የት ልታፈቅር ትችላለች? ይህ የተፈጥሮ ጉዳይ ነው የሚሆነው። ነገር ግን ሁሌም ልናስብ የሚገባው አዲስ ፍቅረኛሞች ስንሆን የሆነ ነገር ሊኖር ይገባል። ያቺ ሴት ያንተን ዝና ልትፈልግ ትችላለች ወይም ሰው ያንቺን ዝና ያንቺን ስም ለመጋራት ብሎ የመጣ ሊሆን ይችላል። እንግዲህ ብዙ ሰዎች ከቢዝነስ ሼሪንግ ጋር ያያይዙታል ይህንን ሀሳብ። ነገር ግን ከቢዝነስ ሼሪንግ ወጥ አድርገንም ስናስበው ፖዚቲቭሊም ሊታይ ይችላል። በቀላሉ ታዋቂ መሆን የምትፈልግ ሴት ካለች አንድ ታዋቂ አክተር ጋር አብራ ብትታይ ወይም ደግሞ ፍቅረኛው ብትሆን በእርግጠኝነት ብዙ ሰዎች ፊልም ያሰሯታል። ወይም አዲስ ቢዝነስ መጀመር የሚፈልግ ሰው ካለ እሷ በጣም ጥሩ ቢዝነስ ማን ከሆነች የምትታወቅ ከሆነ ከእሷ ጋር ሆኖ አንድ ነገር አንድ ሁለት ቦታ ቢታይ ፍቅረኛዋ እንደሆነ ለአንድ ለሁለት ፓርትነሮቿ ብታወራ እሱም ወደ ቢዝነሱ ለመግባት ይበልጥ ሊቀለው ይችላል። ስለዚህ ይህን አስቦም ሊሆን ይችላል የቀረበች፣ ይህን አስባም ሊሆን ይችላል የቀረበች። ስለዚህ አዲስ የጠበሽው ፍቅረኛ ወይም አዲስ የያዝካት ፍቅረኛ ካንተ ወይም ካንቺ ዝናን በመፈለግ እየተጀመረ ፍቅር ሊሆን ይችላል። ሰባተኛው አዲስ የጠበሹ ፍቅረኛሽ ወይም አዲስ የያዝካት ፍቅረኛ ሊኖርባት የሚችሉ ሀሳብ ወይም ደግሞ ምልከታ የአለቅነት ባህሪ ነው። አንዳንድ ሴቶች ዝም ብለን ከተመለከትናቸው ልክ ከተጣበሱ በኋላ አለቃው ትሆናለች፣ የት ነበርክ፣ ምን ስታደርግ ነበር፣ ከነማን ጋር ነበር ከአይነት ጥያቄዎችን የምታመጣ ወይም ደግሞ እሱ ጸጉሽ እንደዚህ አድርገሽ እንድትሄጂ አልፈልግም፣ አንቺ እኮ ኦልሬዲ እንግዲህ ፍቅረኛ ያለሽ ሴት ነሽ፣ እንደዚህ አይነት አለባበስ መልበስ አይገባሽም፣ አንቺ እኮ የኔ ነሽ፣ በእኔ ስታንዳርድ ካሉ ሰዎች ጋር ነው መዋል ያለብሽ፣ ይሄ ከጓደኞች ጋር በየቦታው ማኪያቶ መጠጣት አትችይም፣ መዞር አትችይም፣ ከስራሽ ወደ ቤትሽ፣ ኦልሬዲ ትልቅ ነሽ፣ ኦልሬዲ የፍቅር ግንኙነት ውስጥ ነሽ፣ ልታገቢ ነው አይነት የሚል የአለቅነት ባህሪ ያለበት ፍቅረኛ ሊሆን ይችላል የጠበሽ። ወይም ደግሞ የጠበስካት ፍቅረኛ አንተ ላይ ትንሽ ጠንካራ ያለች ልትሆን ትችላለች። ለምሳሌ ከነማን ጋር ነበር፣ እነሱ ያንተ ታይፕ አይደሉም ልትልህ ትችላለች። ወይም ደግሞ የብዙ ጊዜ ወዳጆችን ታይፖች አይደሉም፣ ከእነሱ ቀጥቶ ነው አንተ እንደዚህ መልበስ አይገባም፣ ጂንስ ምናምን ስኒከር ስታደርግ ከነበረ ኖ ጨርቅ ሱሪ በሸሚዝ ነው የምታደርገው ብላ ግግም ልትል ትችላለች። እንግዲህ እንደነዚህ አይነት ከላይ የጠቀስኳቸው አይነት ሰባት ባህሪያቶች አዲስ የጠበስካት ፍቅረኛ ወይም አዲስ ያሹ ፍቅረኛ ሊኖርበት ይችላል።
ስለዚህ እነዚህን ሰባት ነገሮች ኔጌቲቭሊ ብቻ እንድታያቸው አልፈልግም። አዲስ ፍቅረኛሞች ፖዚቲቭሊም ሊታዩ የሚገባቸው ነገሮች ናቸው። ስለዚህ አዲስ የተጣበሳችሁ ፍቅረኛሞች እነዚህ ሰባት ባህሪዎች ሊኖርበት ይችላል ወይም ሊኖርባት ይችላልና እነዚህን መጠበቅ ትችላላችሁ። እንግዲህ ለዛሬ ያመጣሁላችሁን ጨርሻለሁ። በሚቀጥለው ሳምንት ሌላ ፍቅርና ፍቅረኞችን የተመለከተ ሀሳብ ይዤላችሁ እመጣለሁ። በየሳምንቱ እነዚህ ፕሮግራሞች እንዲደርሳችሁ ሶልሜትስ ቲዩብን ሰብስክራይብ አድርጉ። ኮሜንት ላይ ሀሳቦቻችሁን፣ ቢነሱ ብላችሁ የምታስቧችሁን ርዕሶች አስቀምጡልኝ። ላይክና ሼር በማድረግ ቤተሰብ ሁኑን። መልካም ሳምንት ይሁንላችሁ።